ሰላም ጤና ይስጥልኝ ተመልካቾቼ እንኳን በሰላም መጣችሁ ወደኔ ቻናል። ዛሬ ይዤላችሁ የመጣሁት ቪዲዮ ከገብስ የሚዘጋጅ ምርጥ ሻይ ነው። ይሄ ሻይ የለመድነውን ሻይንና ቡናን ሊተካልን የሚችል በጣም ብዙ የጤና ጥቅሞች ያሉት ማንኛውም ሰው በቀላል መንገድ ቤቱ ሊያዘጋጀው የሚችል ሻይ ነው። ወደ አሰራሩ እንገባለን። እሺ ሻዩን ለማዘጋጀት የሚያስፈልገን ነገር ዋነኛው ነገር ገብስ ነው። እኔ የምጠቀመው እዚህ ጋር ያልተፈተገ እንዳለ ነው። ጥሬ ገብሱ ታጥቦ ደርቆ ነውና እናንተ ይሄንን ማግኘት ካልቻላችሁ የተፈተገው በየሱቁ በየሱፐርማርኬቱ አንድ ኪሎ ወይ ግማሽ ኪሎ የሚሸጣልና ፐርል ባርሊ ብላችሁ እሱ መግዛት ትችላላችሁ። ምንም ለውጥ የለውም። ግን እጠቡትና በፀሐይ ከቻላችሁ ይድረቅ በንፋስ እና ከዛ እናምሰዋለን እንደዚህ በመጥበሻ ወይ ደግሞ በብዛት የምናዘጋጅ ከሆነ ኦቭን ውስጥም አድርገን ወደ 200 ዲግሪ ሴልሺየስ ላይ አድርገን ለአንድ 20-30 ደቂቃ ቶስት እናደርገዋለን። እና ይሄ ገብስ ቅድም እንደነገርኳችሁ ብዙ የጤና ጥቅሞች አሉት። ለጨጓራ እንደዚህ ለሚያቀረው ሰው የምግብ አለመፈጨትን ያስወግድልናል። እና አሲድ በውስጣችን ያለውን ደግሞ ባላንስ ስለሚያደርገው ይሄ አሲድ ሪፍሌክስ የሚባለውን የጨጓራን እንደዚህ የማቃጠል ወደ ላይ አሲድ ሲወጣ የሚያቃጥለን ነገር እሱን ይቀንስልናል ነው የሚባለው። እንደገና ደግሞ እንቅልፍ እምቢ ለሚላችሁ ሰዎች ማታ ላይ ይሄንን ብትጠጡ ሰውነትን ሪላክስ የማረጋጋት ነገር ስላለው ይጠቅማል። እንዲሁም ደግሞ ከስትረስም የሚመጣ ያለ እድሜ የቆዳ መጨማደድን እሱንም ያስወግዳል ይባላል። በውስጡ ደግሞ ብዙ ቪታሚን ሲ እና ኤ አለው። እንደ ናቹራል የሆነ አንቲባክቴሪያል ያገለግላል እና ከጉንፋን ከመሳሰሉት ትናንሽ በሽታዎች ይከላከልናል። የራሳችንንም ደግሞ የበሽታ የመከላከል አቅማችንንም እንዲጨምርልን ያደርጋል ይባላል። እና እነዚህ አሁን እኔ ካነበብኳቸው በጥቂቱ ነው፣ ግን በጣም ብዙ የጤና ጥቅም አለው። ጉግል ላይ ገብታችሁ ማንበብ ትችላላችሁ ስለ ገብስ እና ይጠቅማችኋል። ለብዙ ሰው ይጠቅማል ብዬ አስባለሁ። ይሄ ሌላ ደግሞ ላስጠነቅቃችሁ የምፈልገው ገብስ እንደ ስንዴ እንደ ሌሎቹ ግሬኖች ብዙ ባይሆንም ግሉቲን አለው ውስጡ እና ችግር ያለባችሁ ከግሉቲን ጋር ይሄ አድቫይዝ አይደረግም። ኖርማሊ ገብስ የማትጠቀሙ ሰዎች ማለት ነው። ይሄ ባይዘዌይ ለሰመርም ቀዝቃዛም ትኩስም አድርገን ልንጠጣው የምንችል ነው። ለሰመር ደግሞ አይስ አድርገን ውስጡ መጠጣት እንችላለን። እና እንደዚህ ብራውን ከሆነ በኋላ እናቀዘቅዘዋለን። በብዛት ካዘጋጀን 10 ከመስራት አንድ ጊዜ አድርገን ለወር ምናምን የሚሆነንን ማዘጋጀት እንችላለን። እንደዚህ ከቀዘቀዘ በኋላ አየር በማያስገባ እቃ አድርገን በደንብ ግጥም አድርገን እንከድነዋለን። ከዛ የሚያስፈልገንን እየወሰድን ማዘጋጀት። ከዛ ውሃ እናፈላና ወይ ደግሞ ራሱንም በድስት አድርገን ለአንድ 10 ደቂቃ ማንተክተክ እንችላለን። ወይ ደግሞ እንደዚህ የሻይ ማጥለያም ካለን ባይኖረንም ዝም ብለን የሻይ ማፍያ ውስጥ መክተት እንችላለን ቀጥታ። እና አንድ የሾርባ ማንኪያ ገብስ ለአንድ ኩባያ ሻይ በቂ ነው። አሁን እኔ እዚህ ጋር 3 የሾርባ ማንኪያ ነው የማደርገው። ከዛ 3 የኩባያ የፈላ ውሃ አደርግበታለሁ። ፍሌቨሩ ደግሞ በደንብ ስትሮንግ እንዲሆን ከፈለግን እንደዚህ ውሃ ካደረግን በኋላ ለ10-15 ደቂቃ እንተወዋለን። ይሄ ቅድም እንዳልኳችሁ ቀዝቃዛም ሊጠጣ የሚችል ነገር ስለሆነ ምንም ችግር የለውም። ለሰመር ሰዓት ደግሞ እንደዚህ የሙቀትንም ራሱ ከሰውነታችን ውስጥ በጣም ሲወብቀን ነገር ይሄን ብንጠጣ ያቀዘቅዘናል። እንደዚህ በደንብ ከተውነው በኋላ ለተወሰነ ደቂቃዎች ማር ነው የምጠቀመው እኔ። ስኳር ምናምን አያስፈልግም። ባዶውን ራሱ መጠጣት ትችላላችሁ። በጣም ቆንጆ ነው። እና አንድ የሾርባ ማንኪያ
ማር አደርጋለሁ ለ3 ኩባያ ሻይ። ማር ደግሞ ማኑካ ማር ማግኘት የምትችሉ ከሆነ ወይ ኦርጋኒክ ይመረጣል፣ ካልሆነ ግን ማንኛውም ማር ንጹህ ማር ማድረግ እንችላለን። አንዳንድ ተጨማሪ የጤና ጥቅሞች ደግሞ ከዚህ ቪዲዮ መጨረሻ ላይ ለምትፈልጉ ሰዎች በጽሁፍ አስቀምጬላችኋለሁ። እንግዲህ ይሄ ሻይ በጣም ቆንጆ ነው። ካፌንም ስለሌለው ዝም ብሎ ሁል ጊዜ ቡና በብዛት ሻይ ቀይ ሻይም ከመጠጣት ይሄ ይተካዋል እና በጣም ጣዕሙ በጣም ልዩ ነው። ልክ ብስኩት ነው የሚለው እና ብስኩት በፈሳሽ መልኩ በሉት እና በጣም ቆንጆ ሻይ ነው። ትወዱታላችሁ፣ ሞክሩት። እና ይሄ ቪዲዮ እንግዲህ ለብዙ ሰው ይጠቅማል ብዬ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉ። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ አትርሱ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ